يا ربي يا موتي ظلالمي انسي جناتي شارمي ما سياهن دنورارمي يا ربي يا موتي ظلالمي انسي جناتي شارمي ما سياهن دنورارمي يا ربي يا موتي ظلالمي انسي جناتي شارمي ما سياهن دنورارمي يا ربي يا موتي ظلالمي انسي جناتي شارمي ما سياهن دنورارمي يا ربي يا موتي ظلالمي انسي جناتي شارمي ما سياهن دنورارمي اني توكيچا اسوما بيچا اسوما بيكا كيسا غبريچا كادام بيكو ديما غوراچا كادام فوي ادي دالچا كبيشانغل چورا جفيناچا كبيشانغل چورا جفيناچا يونو فجاونو اسبيكلچا غلطا اسا معلومانغلچا galanni isa thaudacha insha kara shukri kanchinne bicha alhamdulillahi nililcha kanuta asis ilma muslimi masiya hundanu ararami ya rabbi ya muti zalalami enusi injanati sharami masiya hundanu ararami ya rabbi ya muti zalalami enusi injanati sharami masiya hundanu ararami الحمد لله إن كرر ليلة ونهار إن ذكر إسم قفت الدنيا آخرة أبليس قوم تفكر أبلي ينكم تفكر إسا أولا إسا آخرة إسا باطنا إسا الظاهرة غرغار أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين أما بعد أيها الإخوة والأخوات السلام عليكم ورحمة الله وبركاته ምናልባት አሁን ባለው ደቂቃ አንድ የተሰጠኝ ታይትል አለ። ይሄ ተቋምን መገንባት ኢምፖርታንስ እና በሱ ዙሪያ ያሉ ነገሮች ማለት ነው። እሱን ነገር አሁን ላይ ሳይሆን ሌላ ጊዜ በመኖርን ክፍት ፕሮግራም ላይ ሰፋ ባለ መልኩ የሚመለስበት ይሆናል። ምክንያቱም እዛ አካባቢ ብዙ ችግር ስላለብን በየሰላማስብ እዚህም በሀገር ቤት ደረጃ ለሙአሰሳት ወይም ለተቋማት ያለን ግንዛቤ ያለን አመለካከት ተቋሞቻችንን የምንመራባቸው ያመራር ሂደቶችና ተቋሞቻችን የሚሰጧቸው አገልግሎቶች በአጠቃላይ ጊዜያቸውን የመጠኑ ከክፍለ ዘመኑ ጋር አብሮ የሚሄዱ መሆን አለመሆናቸውን እየሄዱ ካልሆነ ደግሞ እንዴት እንዲሄዱ ማድረግ እንችላለን የሚል ሰፋ ያለ ንግግር ወይም ሰፋ ያለ ውይይት የሚፈልግ ይመስለኛል። ምናልባት አሁንም ማወራውም በተወሰነ ደረጃ ከሱ ጋር በቀጥታ ሊገናኝ የሚችል ነገር ነው። ትላንት ጀምር የነበረውን አንድ ርዕሰ ጉዳይ በተወሰነ ደረጃ አስረግጬ ቶሎ ከጨረስኩኝ ወደዚህ አሁን ራሱ መመለስ ይችላልሁ። እሱ ምንድነው ችግራችንኛ ምንድነው በለንስናስ ብዙ ችግሮች ኖርብና ሰው መሆናችን ራስዎ ችግር ነው። አሁን በዚህ በጣም ሁሉ ነገር በተወሳሰበበትና በተቀላቀለበት ዓለም ውስጥ መኖራችን ሌላኛው ችግር ነው። እውቀት ማነስ አንዱ ችግር ነው። ዲናችንን በአግባቡ አለመረዳት አለማወቅ ችግር ነው። ያወቀነውን በአግባቡ መሬት ላይ አውርደን ከህይወታችን ጋር ቀላቅለን መኖር አለመቻላችን ሌላኛው ችግር ነው። በተለይ እዚህ ውጭ ዓለም ላይ የሚኖሩ ማህበረሰብ ራሱ የሚኖርበት ኤንቫይሮንመንት አካባቢው ራሱን የቻለ ሌላኛው ችግር ነው። እነዚህ ነገሮችን በአጠቃላይ
ችግር ብቻ አድርገን ማሰብ በራሱ ችግር ነው። ችግር ብቻም አይደለም ኦፖርቹኒቲም እንደሆኑ መልካም አጋጣሚዎችም ጭምር እንደሆኑ ደግሞ ማሰብም ያስፈልጋል ማለት ነው። ትላንት ጀምረ የነበረው አንድ አገርም ቤትም እዚም ያልዳበረ ሊዳብር የሚገባ ሰዎች በጋራ በመኖርበት በጋራ በመሰሩበት ሰዓት ላይ ሁሉ ጊዜ ልብ ልሉት የሚገባ ነጥብ አለ። እሱ ምንድነው? በሐሳብ ነገሮችን መሞገትና የሐሳብ ልዩነትን እንደጸጋ አድርጎ ተቀብሎ በሐሳብ የተለየንን ሰው እንደ ጠላት ከማየት ልቅ የሰው አንድ ሌላ አማራጭ ሌላ በር እንደከፈተልን ማሰብ አለመቻል በጣም መሰረታዊ ችግር አለ። ከዚህ የመነጨ ነው። ለምሳሌ እኔ ያልኩት ብቻ ነው ልክ ሌላው ሁሉ ግስ ስተት ነው ብሎ ማሰብ፣ እኔ የሚሄደው አካሄድ ነው ይሄ ከቤተሰብ ነው የሚጀምረው። ባልና ሚስት መካከል ከችግር ከጸብ መነሻዎች ውስጥ አንዱ ምንድነው? ባል ሁሉ ግዜ ራሱን እሱ ብቻ የሚለው እሱ ብቻ የሚያስበው የሚያንቀደው የሚያለመው ትክክል በሱ ተቃራኒ ከሚስቱም ከልጆቹም የሚቀርቡለት ሐሳቦች ስህተት እንደሆኑ በማሰብ ቤተሰቡ ወደ ምን ይሄዳል? ብዙን ጊዜ ወደ ጭቅጭቅ፣ ወደ ንትርክ፣ አልፎም ወደ መለያየት ይሄዳል። ይሄንን ወደ ሀገር ደረጃ ስታመጡ ኢትዮጵያ ለምሳሌ ለ27 አመታት እኔ ብቻ ነኝ ማውቀልህ ብላ ወያኔ ስትገዛ ነበር። አቂዳችሁን እኔ ነኝ ማቀላችሁ፣ ዲናችሁን ማውቀላችሁ፣ አገራዊ ጉዳይ ፖለቲካውን ኢኮኖሚውን ሙስሊሙ ማህበረሰብ ነው የዲን ጉዳይ ቢያንስ የሰማዩን መንገድ ተውልን የመሬቱን ሲሽተውት ትተነዋል የሰማዩን ተውልን ብሎ አይ የሰማዩንም አልተውም አቂዳ ምን መርጥላችኋለን ኢማምን መርጥላችኋለን እስከ ማለት ተደረሰ። ትክክል አልነበረም ግን አስተሳሰቡ ከጅምሩ አቂዳን ሰው የፈለገውን ኢማምን መብት አላህ በቁርአን አስቀምጧል አይደል? فمن شاء فليؤمن ومن شاء فليكفر የጁን ምሰጠው ነኝ። እናንተ ግን ለምን ከፈርክ ለምን አመንክ አትበሉት። የፈለገው ይመን የፈለገው ይክፈር። إن أعتدنا للظالمين نارا أحاط بهم سرادقها ግን አላህ ምን ሰጥቶታል? ለኩም ዲኑኩም ወሊየ ዲን መረነ ሁሌ ማ ያንተሻሪ ቁርአን አያኔ ማስተማር መምከር መንገር ማስረዳት ከዛ በኋላ አስገድደው ሙስሊም ልታረገው አስገድደው ይሁዲ ልታደርገው አስገድደው ነሳራ ልታደርገው አይገባም አትችልም። ይህ አላህ መብት ነው። ሰውን እንኳን በአቂዳ በኢስላም በዲን ማስገደድ የማይቻል ከሆነ በአንድ የፖለቲካ አስተሳሰብ በአንድ ማህበራዊ ዘይ በአንድ የኢኮኖሚ የሆነ አካሄድ በአንድ የሆነ አደረጃጀት ስልት ማስገደድ አይቻልም። በተለያየ መልኩ ነገሮችን ማስገድ እንደሚቻል በተለያየ መልኩ ማሰብ እንደሚቻል መብት ተሰጥቶታል ማለት ነው። ይህ በጣም አሁንም ድረስ ሰሞኑን አሁን ኢትዮጵያ ውስጥ የተፈጠረውን ግርግር ታያላችሁ አይደል? እቺ ነገር ሀገሪቷን ምን ይበጃታል? እንዴት ታድጋለች? እንዴት ከድህነት ትወጣለች? እንዴት ከኋላ ቀርነት ትላቀቃለች? እንዴት ወደ ብልጽግና ትሸጋገራለች? እንዴት ወደ ዲሞክራሲ ጉዞዋን በተሻለ ፍጥነት ትቀጥላለች? የሚል አይደለም አስተሳሰቡ። ያ ከሆነ ልዩነት አይመጣም። ተለያዩ ሐሳቦች ተዋጥቶ ባጭር መንገድ ወደ እድገቱም ወደ ብልጽግናውም ወደ ዲሞክራሲውም ወደ ተሻለ ማህበራዊ ኢኮኖሚያዊ ጉዳይ መሄድ ይቻላል። ችግሩ ግን ወደዛ ነገር ልንደርስ የምንችለው እኔ ባያስኩት አቅጣጫና እኔ ባልኩት ብቻ እኔ ስልጣን ላይ ካልተቀመጥኩ እኔ ፖለቲካውን ካልመራው
ሌላው ምርቱ ወደዛ እንዴት እንሄዳለን የሚል ነው። ይሄ ነው ሲያጠፋን የነበሩ አሁንም ሊያጠፋን የነበሩ ከዚህ መላቀቅ መቻል አለብን። ከዚህ መላቀቅ መቻል አለብን። ሰዎች የሆነ ቦታ ላይ የሆነ ሐሳብ ስናቀርብ ያ ሐሳብን ከግላችን ስሜት ለምሳሌ ቀደም ኡስታዝ ስለ ሻህዋና ሹብሃት ስል ነበር ችግሮቻችን ከዛ ነው የሚመነጩት። የሆነ ሐሳብ ስናቀርብ ሐሳቡ የራሳችን ከራሳችን ስሜት ጋር ስለምጣጣም ወይም ከኛ ቡድን አስተሳሰብ ጋር ስለሚሄድ ሐሳቡ ውስጣችን ያለንን ድብቅ አጀንዳና ዓላማ ስለሚያሳካ አድርገን ምናስብ ከሆነ ይጋለጣል፣ ያፈርሰናል እንጂ አይገነባን። የሐሳብ ልዩነትን በደንብ አድርገን መቀበል መቻል አለብን። እኔ ያልኩት ብቻ ልክ ነው ካለን በጣም ስህተት ነው። ትላንትና እንደ ምሳሌ ያነሳሁላችሁ ነገር አለ፣ ዛሬም ላንሳላችሁ አንድ ተራ ቀላል ምሳሌ። ሲራ ውስጥ አስተማሪ የሆነ ነገር ረሱል አለይሂ ሰላቱ ወሰላም በድር ዘመቻ ላይ ሳይዘጋጁ ሳያስቡ ወደ ጦርነት የግድ ልገቡ ሆነ። ስለዚህ ስትራቴጂ ቀየሱ፣ እንዴት መሄድ እንዳለባቸው። እነሱ ኃይላቸው 313 ሰው አካባቢ ነበር። በዛ በኩል የመጡት ከ1000 ሰው በላይ ናቸው። 3 ጊዜ እጥፍ ነው የሚበልጧቸው። ስለዚህ ይህንን ጦርነት በድል ለመወጣት ከ400 ምናምን ኪሎ ሜትር ተጉዞ መዲና ላይ መጥቶ ሊያጠቋቸው ነው የመጡት። ሁሉ ዝግጅት አድርጎ ነው የመጡት። ከዛ በኩል የመጡት ሰሃቦች እና ረሱል ሰለላም ግን አልተዘጋጁም። የወጡለት ዓላማ ሌላ፣ እነዛ የመጡበት ዓላማ ሌላ ነው። ያው አላህ የፈለገው ነገር ሆነና ወደ ጦርነት ሄዱ። ሲሄዱ ግን አንድ ነገር አደረጉ። ረሱል ሰለላም የሆነ ቦታ ላይ ሄዶ ሰሃቦችን አሰፈሯቸው። እዚህ ሆነን ጠላቶቻችንን እዚህ ቦታ ላይ እንገጥማቸዋለን አሉ። አሁን የሐሳብ ነፃነትን ተመልከቱ። አንድ ሰሃባ ተነሳና የጦር ስትራቴጂስት ነው። ያው በተፈጥሮ ኋላ ቀር እንደው ውስጥ ብኖሩም በጦርነት ግን በጣም ይሄዱ ናቸው። እና ያ ረሱላላህ أهذا منزل أنزلك الله إياها أم هي حرب ومكيدة يا الله ملكتنا እዚ ቦታ ላይ ሲያሳርፉን አላህ እዚ ቦታ ላይ ካምፕ አድርጉና ጣላቶቻችሁን እዚ ቦታ ላይ ሆናችሁ ተዋጉ ብሎ ከላይ የመጣ መመሪያ ነው። ከላይ የመጣ መመሪያ ከሆነ ሰምዐን ወጣዐተን ነው የሚባለው። ሰምተናል እንጂ ይሻሻል ይለወጥ ሊባል አይችልም። وما كان للمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيارة من أمرهم كالله هناك ملكتنا መመሪያ እንዲህ የሚል ከመጣ መቀበል ነው። እንዴት ነው ብሎ ጠየቃቸው። ሹፍ ሐሳብ አሁን ነብይ ናቸው። ነብይ ያሉት ሙሉ በሙሉ መቀበል ያ አይደለም እስላም ውስጥ። ነብይ እንኳን ሆኖ የሆነ ሐሳብ ሲያቀርቡ በተቃራኒ ሐሳብ ማቅረብ ይቻላል። እኛ ዛሬ መሪዎቻችን ጋር የቸገረን አሁን የሚያደምጠን መሪ የሚያደምጠን አመራር መጣ እንጂ የቸገረን ማድመጥ ጆሮ የላቸው ምላስ ብቻ ነው ያላቸው። አልሐምዱሊላህ አላህ ደግሞ ዛሬውኑ በህይወት ያለን ለውጦ ደግሞ አሳየን። የሚያደምጥ ማድመጥ ብቻ አይደለም የምትለውንም ተቀብሎ ወደ ተግባር የሚቀይር ያ ሲመጣ ደግሞ ከላይ መሪ ሲስተካከል ያልተስተካከለ ደግሞ ማህበረሰብ አለ። ገና መሪ ስታገኝ ማህበረሰብ ታጣለ። ማህበረሰብ የሆነ ነገር ሲመሪ ብቻ የዱንያ ነገር የተዘበራረቀ ነው። እና ረሱል ሰለላም እንዲህ ብሎ ሲጠይቃቸው አይ ከላይ የመጣ መመሪያ ሳይሆን የጦር ስትራቴጂ ብዬ ያሰብኩት ነው አሉት። ሰሐቢው ግን ያ ረሱላላህ ይህ ቦታ ልክ አይደለም አላቸው። እኔ እኮ ነብይ ነኝ እንዴ? ከኔ የተሻለ ሐሳብ እንዴት አንተ ልታቀርብ ትችላለህ? እዚህ በቃ እንረፍ ብያለሁ እዚህ እናርፋለን አላሉም ረሱላ ሰለላም። እና እሺ ምን ይሻላል? ሐሳብ አቀረበላቸው። እዚህ ቦታ ብንሆን ሎጂስቲክ እናገኛለን፣
ጣላቶቻችን ሎጂስቲክ እንዳያገኙ እናደርጋለን በድል እንወጣ እንችላለን እስራ ሰላምን አለ ያላ ተነሱ እንሂዳሉና ቦታ ቀየሩ ይህ ተቃራኒ ሐሳብን በመስማት የተሻለ ነገር እንደሚገኝ ማረጋገጫ የሆነ ነገር ነው ግልጽ ነው በሌላ ሐዲስም رسول عليه الصلاه والسلام በአንደኛው ዘመቻ ላይ እንደዚህ ወጡ ከሰሃቦች ጋር ከሰሃቦች ከወጡ በኋላ ከመዲና ወጣ ብሎ አማከሯቸው ኡሁድ ዘመቻ ላይ አሁን ነብይ ናቸው ምንም መመካከር አስፈልግም ነበር በሰውኛኛ ዛሬ ባለን አስተሳሰብን ስናስብ አይደለም ነብይም ከመሆናቸው ጋር አላህ وامرهم شورى ነገራቸው እንዳለ በውይይት በመከከር ነው የሚመራው وشاورهم في الامر አወያያቸው ሐሳቡ ሰድ رسول الله سلام በዛ ጭርግሴ ውስጥ የተሳካላቸውን አመራር ሊሰጡ የቻሉት ምንድነው ራሳቸው ብቻ ይዞ ሲጓዙ አልነበሩ በዙሪያቸው ያለን አስተሳሰብን ቀምሮ ሐሳቦችን ከዛም ከዚህም ወስዶ ነበር ይሄዱ የነበሩት እንዴት እናድርግ የት እንዋጋ እዚሁ እንዋጋ ራቅ ብለን ወተን ግማሹ እንሂድ በተለይ በድር ዘመቻ ላይ ያመለጣቸው ወጣቶች ቁጭት ውስጥ ስለነበሩ እንውጣሏቸው ተላላቆች ደግሞ ነው አይደለም እዚሁ ሆነን መግቢያ መውጫው ላይ በር ዘግተንላቸው ዲፌንድ ብናድርግ ይሻላል አሏቸው የወጣቱ ሐሳብ ተቀብሎ ሄዱ ረሱላ ሰለላሁ ዐለይሂ ወሰለም ኮንሲኩዌንስ የተለያየ ነው የነበረው ግን ሐሳብ ነው በሁዴቢያ ላይ የመካ ሙሽሪኮች መካ ለዑምራ አትገቡም አሏቸው ገብታችሁ ዑምራ ጸሎት ወይም ዒባዳ አታደርሱም አሏቸው ሰሃቦች በጣም ተበሳጩ ወልን ዋዋል ስምምነት እናደርጋሉ እሺ ቁጭ አሉ ጽሁፍ መጻፍ ጀመሩ ጭቅጭቅ ተነሳ ረሱል ሰላም ቀጥሎ የሚመጣን ነገርን በማየት ከሌሎች ሰሃቦችም ሐሳብን ወሰዱ ወደ ውሳኔ ሄዱ ከዛ በኋላ ምን አሏቸው እዚሁ ንፍታ ኢህራማችንን እዚሁ ንፍታ እርዳችንንም እዙ ንረድ ወደ ሀገራችን እንመለስ አሉ መካ ሳንገባ ሰሃቦች ግን ነፍስያቸው አልተቀበለችም እነዚህ ሰዎች ቁጭት ውስጥ ገቡ እንዴት ይመልሱናል አላህ ቤትን ዚያራ ሳናድርግ ዑምራ ሳናድርግ ጧፍ ሳናድርግ የረሱልን አለይሂ ሰላቱ ሰላም ትእዛዝ ደግሞ አንዴ ተወስኖ የመጣ እንደሆነ መቀበል ግዴታ አለባቸው ቤት ገቡ ድንኳናቸው ውስጥ ገቡ ኡም ሰለማ ክፍል ውስጥ ነበሩ ከአንደኛው ምስታቸው ጋር ነበሩ ትንሽ ቆይቶ ሲወጡም ኢህራሙን የሚፈታ የለ ጸጉሩን የሚላጭ የለ እርድም ያርድ የለ ሁሉም ባለበት ነው ያለው ደነገጡ ረሱል አለይሂ ሰላቱ ወሰላም ይሄውማ የአላህ በላል ወርድበት ነው ለምን ሲባል የረሱል ሰላምን ትእዛዝን እየጣሱ ነው ያሉት ገቡ ወጡ መጨነቃቸውን አዩ እናታችን ኡም ሰለማ አሁን ጥሩ እንደው በተወሰነ ደረጃ እየተሻሻለ እንጂ ሴቶችን በውሳኔ በሐሳብ በሀገራዊ ጉዳይ ላይ ማሳተፍ አሲፍ ኢስላም ቦታ እንደማይሰጥ አድርገን ወደ ጎን ነው የምንለው ይሄ ከኢስላም ጋር የሚሄድ አይደለም ሴቶች በተላላቅ ጉዳዮች ላይ ሐሳብ ሰጥቶ የውሳኔ አካል የነበሩባቸው ተጨባጮች ናቸው ከኢስላም የምንማረው የአላህ መልክተኛ መጨነቃቸውን ሲያዩ ኡም ሰለማ ምን ሆኖ አሏቸው ፈራሁላቸው ለእነዚህ ህዝቦቼ የኔን ትእዛዝ ባለማክበራቸው የአላህ ቁጣ እንዳይወርድባቸው ፍቱ ብያቸው ጸጉራችሁንም ተላጩ ብያቸው አሁንም ይኸው እንዲሆን ያሉት እናታችን ኡም ሰለማ ጉዳዩን ቀለል አድርጎ አዩትን የአላህ መልክተኛ እንዲከምሏቸው አንድ ሐሳብ ልስጦት አሏቸው ምን እርሶ ይውጡና ጸጉሮትን ይላጩ ልብሶትን ይቀይሩ የሚያርዱትን መረዱ አሏቸው ረሱል ሰላም አያችሁም በዚህ መልኩ አላዩ ወጡ ረሱል አለይሂ ሰላም
ጸጉራቸውን ተላጩ ልብሳቸውን ቀየሩ የሐራም ልብሳቸውን እርዳቸውን አረዱ ሁሉም ሰው ተሻማ ወደ ተግባር ማለት ነው ከኡም ሰለማ የመጣ ሐሳብ ሰሃባውን በሙሉ ሴፍ ሊያድርግ ይችላል ያውን ከሐሳብ ከሌላ ሰው ሐሳብ ስመጣ አሳንሰን አናንከን ማየት የለብንም ማሳተፍ አለብን ሌላውንም የሚለውን ጭምር የሚያሳየን ነው የሚሆነው ማለት ነው በየትኛውም በሰው ልጅ ታሪክ ውስጥ ሰዎች በሁሉ ነገር አንድ ሆኖ የሄዱበት ተጨባጭ የለም ሰዎች ከአላህ ጋር በሐሳብ ይለያሉ ሰዎች እንኳን ሰውን ማውገዝ መስደብ መቃወም አይደለም ፈጣሪያቸውን ይሰድባሉ ይቃወማሉ ልጅ አለው ይሉታል ልጅ ሳይኖር መላእክት የአላህ ሴት ልጆች ናቸው ይላሉ ጸያፍ የሆነ አባባል ቢሆንም አላህ ግን ይሄንን ማለታቸው ሳይደብቅ ነገርን ቁርአን ላይ እንድናነብ አደረገው የአላህ እጅ አጭር ነው የታሰረ ነው አይሰጥም ብሎ ሲሰድቡትም ይነግረናል አላህ ሰዎች ሐሳባቸውን እንዴት እንደገለጹ ቁጣቱ ዋጋው ምን እንደሆነ እሱ ሌላ ጉዳይ ሆኖ ሳለ ማለት ነው በረሱል አለይሂ ሰላም ሰሃቦች መካከል በብዙ ጉዳዮች ላይ ሐሳብ ልዩነቶች ነበሩ እነዛ ሐሳብ ልዩነቶች ግን አበለጸጓቸው አስተሳሰቦቻቸውን አሰፉላቸው የተለያዩ አማራጮች እንድኖሯቸው አደረጓቸው እንጂ ወደ መበላላት ወደ መጠቃቃት ወደ መጠፋፋት ሀገርን ወደ ማፍረስ አልወሰዳቸው ሀገርን ወደ መገንባት የተሻለ አማራጮችን እንዲያዩ ወደ ማድረግ ነው የወሰዳቸው ለምሳሌ በጣም ብዙ ፈተና ከገጠማቸው የኢስላም መሪዎች ውስጥ አንዱ ዓሊ ኢብኑ አቢ ጣሊብ ናቸው ዓሊ በዘመናቸው ኸዋሪጆች አማጺዎች አምጾባቸው በብዙ ነገር በተቃራሪዎቻቸው ቆመዋል እስከምን ድረስ ሊሄዱት ምሳሌ አንድ በጣም አስቂኝ የሆነ በሲራ ውስጥ ከተገለጹ ውስጥ ዓሊ ቁርአን ሰላት እያሰገዱ ቆሙ ኸዋሪጅ ዓሊ ካፍር ነው ብሎ ስለሚያስቡ ከኋላው ቆሞ አይሰግዱም ዓሊ ሲያሰግዱ ግን ከኋላ ቆሞ ያሾፍባቸዋል ዓሊ ቁርአን ሲቀሩ ሌላ አንድ ቁርአን ያነሳል ኸዋሪጆች ዓሊ መካከለ ያላቸው በጣም ሚቃወሙበት ሚያቀርቡት ደሊል ማስረጃ በጣም የዘቀጠ በጣም የወደቀ አይነት አስተሳሰብ ነው ምን ለምሳሌ ቁርአንን ሐክም ማድረግ ሲገባው ሰውን ሐክም አደረገ ቁርአን በሰው አንደበት የሚነገር እንጂ ራሱ አንደበት ኖሮት የሚናገር ነገር አይደለም አሁን ይሄን ማለታቸው ይሄ في منتهى السخافة ያለ ነገር ነው ናሊ አንድ ቀን ሰላት ያሰገዱ ያሉ አንዱ ኸዋሪጅ ካላችሁ ቆሙ ኢን الحكم الا لله يقص الحق وهو خير الفاصلين ብሎ አነበበባቸው حكم يا الله نو انت كن سو انه حاكم يا دركو بلو علي وقساچو علي بن ابي طالب ياسجدو نو يهنن دمص كوچي سمالو گباچو يمان دمص اندونه ملكتو كمان اندمنچ گباچو نا يميقروتن قران يا زوا قومو ليلا قران يا نبو من يميل فاصبر ان وعد الله حق ولا يستخفنك الذين لا يقنون ታገስ አላህ ቃል የገባው ነገር حق ነው እነዚህ በአላህ ላይ እምነት የሌላቸው ሰዎች ውዳቂ ነገር እንድትሰራ እንዳያደርጉ እንዲህ ብሎ ወደ ነበርበት ቁርአን አያ ተመለሰ ኢብኑ አቢ ጣሊብ ሰላት ላይም ከመጥቶ እስከ መረበሽ የሚደርስ ሰው አለ ማለት ነው አንድ ጊዜ ደግሞ አቡል ዐይሳ የሚባል ሰውዬን ይዞ አመጡ ምንድነው የሰው አሉት ይሄ ሰው የኸዋሪጅ አስተሳሰብ አለው አሉት እሺ ምን ላደርገው ግደለው አሉት ይዞት የመጡ ሰዎች እንዴ ምን ያደረገው ነገር አለ የኸዋሪጅ አስተሳሰብን በመያዙ በሙስሊሙ ላይ ምን ያደረሰው ነገር አለ ሰው ገልሏል ምን ያጠፋው ጥፋት አለ አስተሳሰብ ነው ያለው አዎ እንዴት አርጊ በአስተሳሰብ ገላለሁ ሹፍ ያስተሳሰብ ነጻነት ጽንፍ የረገጠ ጸረ እስላም የሆነ አስተሳሰብን እንኳን በመያዙ علي الجدلوت اظهروا عليه
እንዴ ምን ያደረገ ነገር አለ? ያስተሳስ የኸዋሪጅ አስተሳሰብ አለ። ሌላ ምን ያደረገው? ሌላ ምንም አላደረገ። እና እንዴት አርጌ ነው የማስረው? አስተሳሰብን ብቻ በመያዙ እንዴት አርጌ ነው የማስረው? አላስረው ግረፈው አሉት ተዓዚራ። እናንተ ሰዎች ጤና የላችሁም ወይ? ሰዎች ወደ አክሽን ወደ ተግባር ገብቶ ሌላ ሰው ላይ ጥቃት እስካላደረሱ ሐሳብን በመያዛቸው ብቻ ሊገደሉም ሊታሰሩም ሊቀጡም አይገባም። ልቀቁታል። አቡል ዓዛማ በሰላም ተለቀቀ። በእስላም ታሪክ ውስጥ የምናየው እኛ ግን ከኛ የተለየን ሰው ምንድነው የምናስበው? አቅሙ ብኖርን ብንገለው ብናስረው ብንገርፈው ብንቀጠቅጠው ብለን እናስባለን። ይሄንም እንዲህ አይነት ይሄ በጣም የወደቀ አስተሳሰብ ነው። በሐሳብ የተለየን ሰው ከቻለን የኛ ሐሳብ የተሻለ ከሆነ በእኛ ሐሳብ ማሳመን ወደኛ እንደመጣ ማድረግ፣ የሱ ሐሳብ ደግሞ ከኛ የተሻለ ከሆነ የኛ ሐሳብ ትተን ወደ እሱ ሐሳብ መሄድ። ከእስላም የምንማረው ይሄ ነው። የግድ ሁላችንም አንድ አስተሳሰብ በሆነ ጉዳይ ላይ አንድ ቅኝት ልኖረን ስለማይችል ማለት ነው። በዚህ በውጭ ዓለምም ዛሬ የምናየው በተለይ በዲያስፖራው አካባቢ እንዳጠቃላይ የምናየው በጣም በትንንሽ ነገሮች እንጣላና ግሩፕ እንፈጥራለን። የተጣላንባቸው ነገሮችን ግን ቁጭ ብለን በማስረጃ በመረጃ በመፈተሻቸው የሚጨበጥ ነገር የለውም። ምንም ነገር የለውም። ስሜት፣ ትዕቢት፣ ራስን ከፍ አድርጎ ማየት መጀመሪያ ውስጣችን ነው መገራት ያለበት። ትናንት ኡስታዝ በድሩ ያነሳው ነገር አለ። ለውጥ ማምጣት ከፈለግን ሶስት ነገሮች መለወጥ አለባቸው። አንዱ ቀልባችን ነው። ቀልባችን መለወጥ አለበት ብለን ስንል የሆነ ነገርን በሰማን ቁጥር ኔጌቲቭሊ የምናስብ በጥርጣሬ ገና ከመስማታችን በጥርጣሬ የምናይ ከሆነ ችግር ነው። ሶፋ አልቀልብ ያስፈልገናል። ሰዎች የሆነ ነገርን ስናገር ሁል ጊዜ ከጀርባው ክፋት ነው ያለው፣ ከጀርባው ጥፋት ነው ያለው፣ ከጀርባው የእኛን ጀማ መንካት ነው ያለው፣ የእኛን አካባቢ ማውገዝ ነው ያለው ብለን ካሰብን አይሰራም። ውድቀት እንጂ ሌላ የተሻለ ነገርን ሊያስከትል አይችልም። ስለዚህ ይህንን መለወጥ መቻል አለብን። ይህም በጣም መዋጋት መቻል አለብን። ለሐሳብ ገበያ፣ ለሐሳብ ነፃነት ራሳችንን ማዘጋጀት መቻል አለብን። እኛ እኮ አሁን ስላለፈው ታሪክ ነው ዛሬ ማንስተን የምንወራወረው። ዓለም ዛሬ ጥሎን ሄደዋል። ዓለም ዛሬ ወደፊት እንጂ ወደኋላ እያየ አይደለም ያለው። ምሳሌ ዛሬ ዓለማችን የዓለማችን ህዝብ 6 ቢሊዮን ነው። ሰዎች ከአንዳንድ ኢንዲኬተሮች ተነስቶ 2040 ላይ የዓለም ህዝብ ወደ 8 ቢሊዮን ይደርሳል ብሎ ይገምታሉ። አሁን ያለው ዓለም እጅግ በጣም ሲግኒፊካንትሊ በብዙ ነገር ይቀየራል። ሰዎች ምን እያሰቡ ነው ያሉት? ዛሬ ከኢትዮጵያ ተነስተን እዚህ ለመድረስ 10 ምናምን ሰዓት ተጉዘን እንመጣለን። ከዚህ ከሲያትል ተነስተን አዲስ አበባ በ2 ሰዓት ውስጥ እንዴት ነው የምንደርሰው የሚለውን ነው እያሰቡ ያሉት። ልክ አሁን ይሄ በሰዋሪህ በሚሳይል አይነት ስፒድ ሊሄድ የሚችል አውሮፕላን እየተፈጠረ ነው ያለው። ልንደርስበት እንችላለን እድሜ ካለን ወይ ልጆቻችን በእርግጠኝነት ያዩታል። ዛሬ ለምንድን ነው ሰዎች ለሕክምና ብሎ ከዩኤስኤ ተነስቶ ታይላንድ፣ እናንተ ብዙ ላትሄዱ ትችላላችሁ፣ ከኢትዮጵያ ታይላንድ ልበል፣ ከኢትዮጵያ ቱርክ፣ ከኢትዮጵያ ዩኤስኤ ለምንድን ነው የሚሄዱት? ዩኤስኤ ላይ ዶክተሩ እዚህ ሲያትል ላይ ቁጭ ብሎ አዲስ አበባ ላይ ሰርጀሪ እንዴት ነው ማካሄድ የሚችለው? ግልጽ ነው አይደል? አዲስ አበባ ላይ ቁጭ ብሎ የኩላሊት የልብ ሰርጀሪ ማካሄድ እንዴት ይቻላል? ብዙ ጥናቶች ሄዷል። የሆነ ፐርሰንት ያክል ተደርሷል። ከዚህ በኋላ መንቀሳቀስ የለም።
ዶክተሩ እዚው ክፍል ውስጥ ቁጭ ብሎ በሽተኛው ሳሙኤል ሰሞ ሆስፒታል አልጋ ላይ ዛ አዲስ አበባ ተኝቶ ሰርጀሪ ያረጋል። አሁን ታይላንድ አንዳንድ ሰዎች ነው የነበጡ ሰዎች ስነግሩን የሰርጀሪ ሰውየው የሚተኛበትና ዶክተሩ የሚያርግበት የተለያየ ነው። ያንንም በዲስታንስ እንዴት አድርገን እናስፋው ነው? በሜትር ያለውን በማይልስ በኪሎ ሜትሮች በሺ ኪሎ ሜትሮች ርቀት እንዴት ነው ሰው ወደዛ ነው ያሰበ ያለው? ከዚህ ከዩኤስኤ ተነስተው በየብስ በግራውንድ ትሬን እንዴት አድርጎ ዩሮፕ መሄድ ይችላል? ከጃፓን ተነስተው ኒውዮርክ እንዴት መምጣት ይችላል ባጭር ሰዓት ውስጥ? ሰዎች እንዴ ነው ያሰቡ ያሉት? ዛሬ በትልልቅ ምናስራቸው ሰዓታት ምንይዛቸው ትልልቅ ሴልፎኖች ምንጠቀማቸው ላፕቶፖች ኮምፒውተሮች ወደ ናኖ ሲስተም ሲቀየሩ በጣም ትንንሽ ነገሮች ናቸው የሚሆኑት። ቆዳችን ላይም እንዲያድግን የምንሄድበት ተጨባጭም ነው የሚሆነው ወደፊት ከጥቂት ጊዜ በኋላ። ያንን ነው ሰዎች ያሰቡ ያሉት። ዛሬኛ ግን ኋላ ያለፈን ታሪክ ያለፈን ቁስል ያለፈን ሽኩቻ ያለፈን ጥላቻ እነዛ ነገሮችን ነው የምናስበው። ወደፊት እንዴት አድርገን መሄድ አለብን? ወደፊት እንዴት ነው ማሰብ ያለብን? ስለዚህ ወደፊት ማሰብ ካልቻለን ዛሬ ላይ ችግር አለ። ሰላ ዓለማችን ላይ የሰው እድሜ እንዴት ነው መቀጠል የሚቻለው? እድሜ አላህ እጅ ነው ያለው። ግን የሰው እድሜን የሚያሳጥሩ ሰው ሰራሽ ፋክተሮች ኤክስተርናል ፋክተሮች ካሉ እንዴት እንቀነሳለን ነው? ሰዎች ለዛ የሚያስቀምጡት ኢንዲኬሽን አለ። የዛሬ 40 አመት በፊት የሰው እድሜ ማክሲመም 35 40 ነው። ዛሬ ላይ ግን 80 ደርሷል። 120 እንዴት እናደርሳለን? 200 አመት የሚኖር ሰው እንዴት መፍጠር ይቻላል? እውቀትን ያውን 12 አመት 17 አመት የምንማሩን የትምህርት አመትን ወደ 4 ወደ 5 አመት እንዴት ቀንሰን ከዛ በተሻለ ኢፌክቲቭ በሆነ መልኩ ሰዎች እውቀትን እንዴት ሊገብዩ ይችላሉ? ያ ዓለም ነው አሁን እየተፈጠረ ያለው። ትምህርት ቤት ልጆችን ማመላለስ በጣም አስቸጋሪ የሆነ ነው ያለው። እያንዳንዱ ልጅ ቤቱ ቁጭ ብሎ ኢንተራክት ያደረገ እውቀትን የሚያገኝበት ወይ እንዴት ነው መፍጠር የሚቻለው? ስኩል ባስ የለ ስኩል ምናምን ምናምን ቀርቶ ማለት ነው። ያው በተቃራኒው ሌላ ራሱ የሆነ ነገቲቭ ነገሮች ቢኖሩትም ማለት ነው። እና ላኩል ሐለ ዓለም ያ ካለበት ጋር መሄድ መቻል አለብን። እኔ አፉ በሉኝ ብዙ ቀድሞ እንደሚ ማንስተው ታላስ ታይምም የመጣው ጊዜ ተናገርኩት ነገር አለ። አንዳንድ ጊዜ አሁን እኛ ሀገር ላይ ችግር የሆነብን ያለው በዚህኛው ክፍለ ዘመን በአንደኛው ክፍለ ዘመን ፊዚካሊ በአካል የኖሩ ያሉ ሰዎች ሜንታሊ ግን ባጽዎቹ ስራ ባጽ ያለ ስላሴ በሚኒሊክ በዮሐንስ በቴዎድሮስ ዘመን የኖሩ ያሉ ሰዎች ዛሬ ኢትዮጵያ ውስጥ አሉ። ግልጽ ነው አይደል? ባስተሳሰብ እዛው ያሉ ሰዎች አሉ። እናንተም እዚህ ባደገ ሀገር ውስጥ በበለጸገ ሀገር ውስጥ የሐሳብ ገበያ ዳይቨርሲቲ ሃይ ባይሆንበት ሀገር ውስጥ ሆናችሁ እንደዛ ከሆናችሁ በጣም ያሳፍራል፣ በጣምም ያስፈራል። ሰዓቱ አልቋል። ስለዚህ ኢንሾርት ባጭሩ ካለንበት ዘመን ጋር የሚመጥን አስተሳሰብ ካለንበት ዘመን ጋር የሚመጥን አካሄድ አሰራር አመራር አኗኗር ልኖረን يقبل والسلام عليكم ورحمة الله وبركاته. يا ربي يا موتي زلالمي
انسين جناتي شارمي ما سياهن دنوارمي يا ربي اموتي زلالمي انسين جناتي شارمي ما سياهن دنوارمي يا ربي اموتي زلالمي انسين جناتي شارمي ما سياهن دنوارمي يا ربي اموتي زلالمي انسين جناتي شارمي ما سياهن دنوارمي يا ربي اموتي زلالمي انسين جناتي شارمي ما سياهن دنوارمي اني توكيچا اسوما بيچا اسوما بيكا كيسا غبريچا Kaadam begu dima guracha, kaadam foe adidalacha, kabishangal churacha vinacha, kabishangal churacha vinacha, yonu fajavnu isa bigilcha, galata isa malumangalcha, galani isa hataudacha, insha kara shukri kanchin nevicha, alhamdulillahi nililcha, kanuta asis ilma muslimi, masiya hundanu ararami. يا ربي يا موتي زلالمي انسين جناتي شارمي ما سياهن دنوارمي يا ربي يا موتي زلالمي انسين جناتي شارمي ما سياهن دنوارمي الحمد لله انكرر ليلا ونهارا ان ذكر اسم غفتن دنيا اخرا ابل سكوم تفكرا Obbolehiyan kome tafakkura Isa awala isa akhira Isa batina isa zahira Gargar sankabu to kofbira Motin dufe sharu e sajira Enu tu jadan ati sharami Masiya hundanu ararami Ya Rabbi ya moti zalalami Enu sin jadati sharami Masiya hundanu ararami Ya Rabbi ya moti zalalami انسين جناتي شارمي ما سياهن دنوارمي جيتا قدس